የወጣቶች ዓለም ቲክቶክ ደንበኞች ያለምንም ክፍያ መጠቀም የሚችሉት መተግበሪያ ነው። ከአራት አመት በፊት ቻይና ውስጥ ይፋ የሆነው ይህ መተግበሪያ ዶዊን የሚል መጠሪያ አለው። ከባለቤቷ ቻይና ውጪ በተቀሩት ሀገራት ግን ቲክቶክ በሚለው ስሙ ይበልጥ ይታወቃል። ተጠቃሚዎቹ አብዛኛውን ጊዜ ወጣቶችና ህጻናት ሲሆኑ ራሳቸውን በድርጊት ላይ የሚያሳይ ቪዲዮ ቀርጸው ጓደኞቻቸው ወይም ሁሉም ሰው እንዲያዩ በዚሁ የኢንተርኔት መድረክ ላይ ያጋራሉ። አብዛኛውን ጊዜ ተንቀሳቃሽ መስሉ ላይ ሲደነሱ ወይም ከሚሰማው ድምጽ ጋር ያፋቸውን እንቅስቃሴ ያመሳስለው ሲናገሩ ወይም ሲዘፍኑ ይታያሉ። ተመልካቾቹ ቪዲዮ ካስደሰታቸው እዛው ላይ ያለውን የልብ ምልክት በመጫን አድናቆታቸውን መግለጽ ወይም የጽሑፍ አስተያየት መስጠት አሊያም ቪዲዮውን እንደ WhatsApp ያሉ ሌሎች ማህበራዊ መገናኛ ዘዴዎች ላይ ለሌሎች ማጋራት ይችላሉ። ኢትዮጵያዊ ወጣት በረከት አበየነ እንደዚሁ ጓደኞቹ አጋርተውት ነበር ለመጀመሪያ ጊዜ ከቲክቶክ ጋር የተዋወቀው። የሆነ ኤጁኬሽናል የሆኑ ቪዲዮዎችን በቲክቶክ ይለቀቃልና ኢሰብዬ ነው በዛ ላይ ተመረኩ። የ17 አመቱ ወጣት የ11ኛ ክፍል ተማሪ ነው። ቲክቶክ ሲጠቀም 5 ወሩ ሲሆን የግሉ የሆነ ገጽ ወይም አካውንትም ከፍቷል። ያው ቲክቶክ ውስጥ ብዙ ጊዜ የማየው ስለ አስትሮኖሚ እና ፊዚክስ የተያዘና አንዳንዴ ደግሞ ለመዝናኛ የሆነ ተሰራ ነገሮች ማለት። ስለዚህ ስራዬ ብለህ የምትፈልገውን ነገር ፈልገህ ነው እንጂ የምታየው ቲክቶክ ዝም ብሎ የሚያቀርብልህን ቪዲዮ አይደለም ማለት ነው? አዎ። እንግዲህ እዛ ውስጥ ስትገባ እርግጠኛ ነኝ አይተሃል ብዙ አይነት ቪዲዮዎች አሉ፣ ሙዚቃ ማስመሰል ወይም ሌላ አይነት ነገር። እንደው ያንን ራስህም ለማድረግ ሞክረህ ነበር? አለ እሱን ሞክሬ አላውቅም። ራስህም ምንም አይነት ቪዲዮ እዛ ላይ አልጫንክም ማለት ነው? አዎ አልጫንክም። ምንም እንኳን በረከታብ ከበስተጀርባ ሆኖ ቲክቶክ የሚጠቀም ወጣት ቢሆንም መፈለጊያው ላይ ኢትዮጵያ ወይም ሀበሻ ብሎ ቁልፍ ቃላት የሰጠ ሰው በርካታ በኢትዮጵያውያን ወይም ትውልድ ኢትዮጵያውያን የተሰሩ የግለሰብ ቪዲዮዎችን ያገኛል። ከጀማሪ እስከ ዝነኛ፣ ከልጅ እስከ አዋቂ ሁሉም ተሳታፊ ናቸው። ኢንስታግራም ላይ ከግማሽ ሚሊዮን በላይ ተከታዮች ያሏት ተዋናይት ሰላም ተስፋይም ቲክቶክን በቅርቡ ተቀላቅላለች። ቲክቶክ ምን አዲስ ነገር ለሷ ይዞ መጥቶ እንደሆነ ጠይቂያታለሁ። አዲስ ነገሩ ምንድነው? ብዙ ሰዎች ብዙ ታለንት የሚታይበት ነው። ከኛ ሙያ ጋር በተለይ የተገናኘ ነገር አለው። ሙዚቃም ጎበዝ የሆነ ሙዚቃ ታለንቱን የሚያሳይበት፣ አክቲንግ ጎበዝ የሆነ አክቲንግን የሚያሳይበት፣ ብዙ ታለንቶችን የምታሳይበት ነው። በቀላሉ ሰዎች በተለይ እኛ ሀገር በጣም ከባድ ነው ታለንትሽን ለሰው ማሳየት ማለት ነው። ያው አለመተዋወቅ ምናምን ስለሚኖር አርክል ውስጥ ካሉ ሰዎች ጋር ሰው አዲስ የሆኑ ሰዎች ራሳቸው ታለንታቸውን በደንብ የሚያሳዩበት አፕ ስለሆነ እሱ ነገሩን ወደዋለሁ። አዲስ ነገሩ እሱ ይመስለኛል ለእኛ ጋር። ሰላም ቲክቶክ ላይ ገና ጀማሪ ብትሆንም ከሌሎቹ የማህበራዊ መገናኛ ዘዴዎች ጋር ሲነጻጸር ፈጣን ነው የምትለው ነገርም አግኝታበታለች። ቲክቶክ ከጀመርኩኝ በጣም ትንሽ ጊዜ ነው። ሜቢ 4 ወር ምናምን ሊሆን ይችላል፣ አላውቅም፣ አላስታውሰውም በደንብ። ግን ቅርብ ጊዜ ነው እና እንደ ኢንስታግራም እንደ ዩቲዩብ ብዙ ተከታይ የለኝም፣ ብዙ ቪዲዮ የለኝም፣ አልሰራውም። አሁን ገና ነው የጀመርኩት። እንደ ኢንስታግራም እና እንደ ዩቱብ አይሆንም፣ ግን በጣም አክቲቭ ነው ማለት ከፈጣን ነው። ከኢንስታግራም ከዩቱብ ምናምን ሰው በደንብ ያየዋል። ተዋናይቷ ቲክቶክ ላይ የለጠፈቻቸው ቪዲዮዎች በጣት የሚቆጠሩ ቢሆንም ከግማሽ ሚሊዮን በላይ ተመልካች ያገኘም ቪዲዮ አላት። ተመልካቾቿ ምን አይነት አስተያየት ይሰጧት ይሆን? ያው እንደ ሌላው ሶሻል ሚዲያ ነው። ግማሹ ጥሩ ነው፣ ግማሹ አይደለም። ያው ግማሹ ያው ይሳደባል፣ ግማሹ ጥሩ ነገር ያደርጋል፣ ጥሩ ነገር ያወራል። ሀፋፍ ነው። ያው ሁሉም ጋር ነው፣ ሁሉም ሶሻል ሚዲያ ላይ እንደዛ ነው። እንደ ፌስቡክ ባይሆንም ስለምን ከአስተያየቶቹ ይልቅ የሚያሳስባት በስሟ የሚከፈቱት ገጾች ናቸው። ቲክቶክ ላይም በሷ ስምና ፎቶ ቢያንስ 2 ገጾች ይገኛሉ። አንደኛው ከ53,000 በላይ ተከታይ ያሉት ሲሆን ሌላኛው ደግሞ ከ42,000 በላይ ተከታዮች አሉት። የኔ ሰላም ተስፋዬ ነው መጨረሻ ያለው፣ ሰላም ሮማን ተስፋዬ። ሶ 40,000 ፎሎወር ያለው ነው የኔ። ስለዚህ ሰው በአንቺ ስም ሌላ የቲክቶክ አካውንት ከፍቷል ማለት ነው? አዎ አዎ፣ ያው እንደ ሌላው ሶሻል ሚዲያ ማለት ነው። በፌክ አካውንት በኔ ስም አለ። ይሄ ያንቺ እንዳልሆነ ለማሳየት ምን አደረግሽ? እኔ ያው ምንም ሪፖርት ከማድረግ እና ፖስት ከማድረግ የኔ አይደለም ብዬ ምንም ማድረገው ነገር የለም። ሪፖርት አድርጌዋለሁ እና ደግሞ ፖስት አድርጌዋለሁ ሶሻል ሚዲያ ኢንስታግራሜ ላይ የኔ እንዳልሆነ።
ግን ያው ትክክለኛው ያስታውቃል ከዩቲዩብ ጋር ኮኔክት ሆነ ነው ትክክለኛው ዩቲዩብ ጋር ማለት ሰላም ሮማን ተስፋይ ኢ ያለው መጨረሻ ላይ የኔ የውጭ ሀገር ዜጎችን ጨምሮ በርካታ ኢትዮጵያውያንን ካሳተፉ ሙዚቃዎች መካከል የስክስታ ጭፈራ የሚታይባቸው ይገኙበታል። አላማው ማን ጥሩ ይጨፍራል ብቻ ሳይሆን ማን ከሙዚቃው ጋር የሚሄድና የተለየ ነገር ይዞ ይቀርባል የሚልም ነው። ምንም እንኳን ቲክቶክ ላይ የሚለቀቁት ተንቀሳቃሽ ምስሎች አጫጭር ቢሆኑም እዚህ መተግበሪያ ላይ ብዙ ሰዓት ማጥፋት በተለይም ለወጣቶች ቀላል ነው። ቲክቶክ ባንድ በኩል ብዙ ወጣት አሁን ስለተለያየ ነገር እንዲያቀና ስለተለያየ ነገር ሐሳቡን እንዲያካፍል ይጠቅማል ይያስባለው። ጉዳቱ ደግሞ በተለያየ እድሜ ክልል ውስጥ ያሉ ልጆች አንዳንዴ ህፃናትም ማየት የሌለባቸው ወይ ደግሞ በእንትን በነሱ ሌቨል ደግሞ መታየት የሌለበት ነገሮችን ኤክስፖዝ ይሆናሉ በልጅነታቸውና ጋይዳንስ ስለሌለው ትንሽ መጥፎ ነው ይያስባሉ ይላል በረከታብ። የቲክቶክ ጥሩና መጥፎ ጎኑ ነው የሚለውን ሲገልጽ አባል የሚሆኑትን ወጣቶች ትክክለኛ እድሜ የሚቆጣጠር በርግጥ ስለሌለም ህፃናትም የግል ገጽ ሊከፍቱ ስለሚችሉ ወላጆች የልጃቸውን ስልክ እንዲቆጣጠሩ ባለሙያዎች ይመክራሉ። በተለይ በኮሮና ምክንያት ትምህርት ተቋርጦ ተማሪዎች እቤት በሚውሉበት ጊዜ የቲክቶክ አባላት ቁጥር በከፍተኛ መጠን እንደጨመረ ይነገራል። ሴንሰር ታወር እንደተባለው ድርጅት ከሆነ የቲክቶክ መተግበሪያ ከሁለት ቢሊዮን በላይ ዳውንሎድ ተደርጓል ወይም ተጠቃሚዎች መተግበሪያውን ስልካቸው ላይ ጭነዋል። ይሁንና በፍጥነት በማደግ ላይ ያለው መተግበሪያ እጅጉን አነጋጋሪም ነው በተለይ በህንድና በዩናይትድ ስቴትስ መንግስታት ዘንድ። ህንድ ቲክቶክን ጨምሮ 59 የቻይና መተግበሪያዎችን በቅርቡ ከማገዷ በፊት ቲክቶክን ህንድ ውስጥ ብቻ 200 ሚሊዮን ገደማ ሰዎች ይጠቀሙ ነበር። የህንድ መንግስት መተግበሪያውን ያገደው የቻይናው ድርጅት ለህዝቡ ሉዓላዊነትና ታማኝነት የለውም፣ ከዚህም ባለፈ ለመከላከያና ለብሔራዊ ደህንነት እንዲሁም ለህዝቡ ሰላም ጉጂ የሆነ ተግባራት ውስጥ ቲክቶክ ተሳትፏል በሚል ነው። የህንድ ጎረቤት ሀገር ባንግላዴሽም ይህንን መተግበሪያ ያገደች ሌላኛዋ ሀገር ናት። የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕም ቢሆኑ ቲክቶክን ከዩናይትድ ስቴትስ ለማገድ በተደጋጋሚ ያደረጉት ዛቻ በቅርቡ እውን የሚሆን ይመስላል። ቲክቶክ 18 ዓመት ካልሞላቸው ወጣቶች በህገ ወጥ መንገድ መረጃ ሰብስቧል በሚል ዩናይትድ ስቴትስ ውስጥ የ5.7 ሚሊዮን ዶላር ቅጣት ተፈርዶበት ነበር። ከዚህም ከስ በተጨማሪ የቻይናው ባይት ዳንስ የተባለው ድርጅት እድሜያቸው ከ13 ዓመት በታች የሆኑ ልጆች ምንም አይነት መረጃ እንዳይሰበስብ መስማማት ነበረበት። የገንዘብ ቅጣቱ ግን ግዙፍ ለሆነው ቲክቶክ ምንም ማለት አይደለም። እንደ ብሉምበርግ የዜና ምንጭ ከሆነ ድርጅቱ በአንድ ዓመት ጊዜ ገቢውን ከ7.4 ቢሊዮን ወደ 17 ቢሊዮን የአሜሪካ ዶላር ከፍ ለማድረግ ችሏል። ቲክቶክ ዩናይትድ ስቴትስ ውስጥም የሚታገድ ከሆነ በተለይ ባለም አቀፍ ዘንድ ዝና ያተረፉና የቲክቶክ ኢንፍሉዌንሰር ወይም ተጽዕኖ ፈጣሪ የሚባሉት በአንድ ጊዜ በሚሊዮን የሚቆጠሩ ተከታዮቻቸውን ያጣሉ። ባለም አቀፍ መዘርዝር ከአንድ እስከ አምስት የተቀመጡት አራቱ አሜሪካዊ ሲሆኑ አምስተኛው ደግሞ ከህንድ ነው። ቀዳሚዋ ከ87 ሚሊዮን በላይ ተከታዮች ያሏት የ16 ዓመቱ አሜሪካዊት ወጣት ቻሊ ዲአሚሊዮናት። አምስተኛውን ስፍራ የያዘው ህንዳዊ ደግሞ የ17 ዓመቱ ሪያሳሊ ከ43 ሚሊዮን በላይ ተከታዮች አሉት። እነዚህ ወጣቶች አድናቂዎችና ዝና ብቻ ሳይሆን ያተረፉት በቲክቶክ ተሳትፏቸው ከሌሎች ትላልቅ ኩባንያዎች ጋር ውል ለመፈራረምና ከፍተኛ መጠን ያለው ገንዘብ ለማግኘት በቅተዋል። ይህም በርካታ ወጣቶችን እንደነሱ አንድ ቀን ታዋቂ ለመሆን አሊያም በቲክቶክ ገንዘብ ለማግኘት ማነቃቃቱ አልቀረም። ቲክቶክ ላይ ቀልድና ማዝናኛ ቪዲዮዎች ብቻ ሳይሆን ጠቃሚ የሆኑ መረጃዎችን የሚያጋሩም ተሳታፊዎች አሉ። ስለ ኮሮና ተዋሲ ጠቃሚ ይሆናሉ የሚሏቸው መረጃዎች ሐኪሞችና ነርሶች ይለግሳሉ። ፖለቲከኞች ወጣቱ ያለበት ሄደው መራጮችን ለመሳብ ሲሰሩ ይስተዋላሉ። ጠበቆች ለሚቀርብላቸው ጥያቄ ምላሽ ይሰጣሉ። ሌላም ሌላም እንግዲህ በአወዛጋቢው የቲክቶክ አፕሊኬሽን ወይም መተግበሪያ ላይ ያተኮረው የዛሬው የወጣቶች ዓለም ዝግጅት የስካሁኑ ነበር። ለዝግጅቱ ልደት አበበ ነኝ። ጤና ይስጥልኝ።